የጤና ስራ ተደራሽነት ውሱን መሆን የአንድን ሀገር አምራሽ ዜጋ በውጎ ለማፍራት ከሚገጥሙ ችግሮች አንዱ ይሆናል በአርብቶ አካባቢ ሲሆን ደግሞ የችግሩ ስፋት እንዲገዝፍ ያደርገዋል ችግሩን ለመፍታት የአርብ ተዋደሩን አካባቢ መሰረት በማድረግ ለመፍትሄ እየሰራ መሆኑን በሶማሌ ክልል ከተገነቡ 36 ጤና ተቋማት ውስጥ አንዱ በሆነው በኢሊቡር ጤና ጣቢያ ተገኝተን ከነዋሪዎችና ጤና ባለሙያዎች የፕሮጀክቱን አሁናዊ ድጋፍና ያለውን ችግር ከአንደበታቸው ሰምተናል የነበረው ችግር በጣም አስከፊ ነበር በጣምም ተሰቃይተናል የታማሚ ማሳረፊያ ክፍሎችና በቂ ሰራተኞች አልነበሩ አሁን ላይ ግን ሰራተኞች ተመድበዋል መሻሻሎች አሉ ዲሊሪ ይሄ የግንባታ ስራ ሳይሰራ ችግሩ በዋናነት የነበሩ ጥቂት የጤና ባለሙያዎች እንኳን ማደሪያ ቦታ ስላልነበራቸው ማልዳ ገብተው ማታ ይወጣሉ ድንገተኛ ታካሚ በሌሊት ቢመጣ እንኳን የህክምና አገልግሎት ማግኘት አይችልም ነበር አሁን ያ የለም የህክምና ባለሙያዎች ማደሪያም እዚሁ ነው የታማሚ ተኝቶ መታከሚያም አለን ድንገተኛ ታማሚ በሚመጣበት የትኛውም ሰዓት መታከም የሚችልበት እድል ተፈጥሯል ሳስ ምርካ ፍርቀ ውድሐ የጤና ተቋማትን መሰረተ ልማት መገንባትና አቅም ማሳደግ አንዱ እንደሆነ የሚያነሱት በቆላማ አካባቢ የኑሮ ማሻሻ ፕሮጀክት የሶማሌ ክልል የአቅም ግንባታና ግንዛቤ ፈጠራ ባለሙያው የማህበረሰቡን ቀዳሚ ችግር መሰረት በማድረግ በመሰራቱ ለአርብቶ አደሩ የፈጠረው የጤና ተደራሽነት ቀላል የሚባል አይደለም ይላሉ ፕሮጀክቱ ሲሳጨምር ደግሞ ዲስካሽን የነሱ ምናምን የእናንተ ፍላጎት ምንድን ነው አንደኛ ይህም ጤና ነው ነበር ኤክስፔክቴሽን እኛ እንትና ነበር አምስት ሺ ወይም ስድስት ሺ ሰዎች በላይ ግን አሁን የተጠቃሚ የአክቹዋሎ ከአረት ሺ በላይ ሰው ህዝብ ነው የሚጠቅሙ እዚህ ብቻ ሳይሆን ዙሪያ እንዳለ ይመጣል እዚህ አገልግሎት ይሰጣል ማህበረሰቡ በዚህ የግንባታ ሂደት የጉልበት እገዛ በማድረግ ለችግሩ መፍትሄ አካል ለመሆን ጥረት አድርጓል ያሉት ተጠቃሚውና ተቋሙ ሰራተኞች ከዚህ በተጨማሪ የእናቶችን በህክምና ተቋሚ የመውለድ ልምድም በእጅጉ እንዲሻሻል ያደረገ የፕሮጀክቱ ውጤት መሆኑንም አንስተዋል ሁላችንም የግንባታ ስራው ተሳታፊዎች ነበርን በዚህም ደስተኛ የምንሆንበት ውጤት አይተናል ከመጣን እየተሻሻለ ነው ፊት አይወልድም ነበር አንዳንዳንዳንድ እያሉ እየመጡ ነው አንዱን ሴ አንዱን ኮምፕሊኬሽን ለምሳሌ ፒፒች የሚፈሩ ሰዎች ይመጣሉ ተወልድ በኋላ ከወልድ በኋላ ደም መፍሰስ እሱ ብዙ ጊዜ የሚከሰትባቸው ስለሆነ እሱን ሲፈሩ ክፍሉ ጊዜ ይመጣሉ ከዛ እዚህ መጥቶ ኦክሲቶክሲ ምናም ሰተን አለምን ብሪድንግ ሲወልዱ ሌላው ደግሞ እየተሳመን ይመጣያለን ዋይ ጎረሰ ይህ ጥ ይፈህመየን

እነዚህ አገልግሎት ደግሞ እዚህ ያገኛል ስራተኛ ደግሞ እዚህ ነው የተለያዩ ኮምፖነንት የሚሰራ ሰዎች ደግሞ ይስተፋዋለኝ የህክምና ተቋማትን የግንባታ ስራ ማከናወንና የቁሳቁስ ግንባታ በፕሮጀክቱ ተከናውኗል ሆኖ ግን በአካባቢው የኃይል እጥረት መኖሩ ለተሰራው ስራ ፈተና ሆኖበታል ለዚህም ቢታሰብበት ሲሉ የጤና ባለሙያዎቹ አንስተዋል የመብራት ዝድጋታ መዝድገት አለበት በተጨማሪ ውሃ ውሃ ነው ሁልጊዜ ሰምታይምስ እጥረት አለ አንዳንድ ጊዜ አልፎ አልፎ ላብራቶሪ ባለሙያዎች እነዚ ዚ ከተማሉ ጥሩ የሆነ ህክምና ይካዳ እስለ ትበ ኤሌክትሪክ ኤሌክትሪክ አሁን ላይ ችግሩ ኤሌክትሪክ ነው የዴሊቨሪ ስራ በምንሰራበት ጊዜ በባትሪ ነው እየሰራን ያለንው በእርግጥ ፕሮጀክቱ ሶላር ዘርግቶልናል ነገር ግን እሱ ያለው ኃይል በቂ ሊሆን አልቻልም ስለዚህ የኤሌትሪክ ችግር አሁንም አለ annaga ayaa mn strayl garaysan lahayn koo waxaan u bahan nahay ወኤሌክትሪክን ላይ ሆለ ሶላር ከተገነቡ 21 ፕሮጀክቶች መካከል 55 የትምህርት 84 የውሃ 13 የእንስሳ ጤና ማዕከላት በቆላማ ካብ የኑሮ ማሻሻ ፕሮጀክት መገንባታቸውን ያነሱት በክልሉ የፕሮጀክቱ አቅም ግንባታና ህብረተሰብ ተሳትፎ ባለሙያው ከኃይል አቅርቦት ጋር ተያይዞ የሚነሳው ችግር ለመፍታት የፀሐይ ኃይል አማራጭን ተጠቅመናል ያም ሆኖ ግን በቂ የኃይል ተደራሽነት እንዲኖር በራሱና ከሚመለከታቸው አካላት ጋር መፍትሄ እንዲሰጥ የሚሰራ ይሆናል ብለዋል